ዛሬ የምናየው በሶስት ስለ ጌታ ኢየሱስ ክርስቶስ በምድር ላይ የተመላለሰው መመላለስ በሶስት ከፍለን በጥቂቱ እናያለን ከዛ ውስጥ እግዚአብሔር ያስተምረናል ትዚ በልደቱ ጊዜ ምን እንደሆነ ከዛ በሞቱ ጊዜ ምን እንደሆነ እንዲሁ ስታውስ ከዛም በኋላ ከሩቅ የመጡ ሰዎች ለኢየሩሳሌም እንዲህ አሉ የአይሁድ ንጉሥ ተወልዷል ልንሰግድለት መተናል የሚል ቃል አበሰሩ ለኢየሩሳሌም የአይሁድ ንጉሥ ተወልዷል ልንሰግድለት መተናል ብለው አበሰሩ ኢየሩሳሌም ግን እንደዛ አልነበረችም እነዚህ ከሩቅ የመጡ ሰዎች ምናልባት ስለ አይሁዶች በውስጣቸው የሚያስቡት ነገር ያለ ይመስለኛል በአይሁድ ምድር ንጉሥ ከተወለደ ምን ሊሆን ይችላል እንዴት አይነት አቀባበል እንዴት አይነት ክብር እንዴት አይነት ትህትና እንዴት አይነት አክብሮት ይሆናል ብለው የሚያስቡ ይመስለኛል ወደ አይሁዶች ምድር ሲገቡ ካሁን ካሁን አንድ ነገር እና ያለን ምልክት ብለው ሳስቡ የሚቀሩ አይመስለኝም እየገሰገሱ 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 መጡ ምንም ነገር የለ መሀል ከተማ ድረስ መጡ ምንም የለም ኢየሩሳሌም ደርሰው ምንም የለም ምናልባት በኢየሩሳሌም ዋና ከተማ ስለሆነ ልዩ ነገር ይኖራል ብለው ጠበቁ ምንም የለም ከዛ ከነሱ ቃል ተሰማ የአይሁድ ንጉሥ ተወልደዋል ልንሰግድለት መተናል ይወለዳል አይደለም። በጣም እርግጠኛ ሆነው የአይሁድ ንጉስ ተወልዷል ልንሰግድለት መተናል ለማ ለማን ነው የሚናገሩት ለአይሁዶች ከሩቅ የመጡ አይሁዶች ያልሆኑ ሰዎች ለአይሁዶች ንጉሳችሁ ተወልዷል? ተወልዷል ብቻ አይደለም ልንሰግድለት ደግሞ መተናል እንግዳ ነው ምንም የለም ስሜቱም የለም ግራ ተጋቦ የአይሁድ ንጉስ ተወልዷል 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 የአይሁድ ንጉስ ተወልዷል ይላሉ ተወልዷል ምንም የለም ረጅ ጸጥ እንዳለ ሁሉ ነገር ምላሽ ስላልሰጡ አልተወለደም መለኪያው ማን ነው ብዙ ጊዜ መለኪያ ልናደረግ የምፈልገው ከኛ ከኛ ተነስተን ነው መለኪያው ማን ነው ኢየሩሳሌም ረጅ ጸጥ ስላለች ምላሽ ስላልሰጠች ይሁን ንጉሥ አልተወለደም መለኪያው ማን ነው እኛ የሚሰማን ካልተሰማን የሚሆነው ሳይሆን ቀርቶ ይሆናል ብዙ ጊዜ ልንለካ የምንፈልገው ከኛ አንፃር ነው አንድን ነገር ከእኔ ቤት አንጻር ከኔ ህይወት አንጻር ከእኔ ምቾት አንጻር ከእኔ ደስታ አንጻር ነገርን ለመለካት የምንፈልገው በዛ አንጻር ነው ግን አሁን ምንም የለም ስለዚህ በኢየሩሳሌም እንደ ህዝብ እንደ ሀገር እዩት አይሁዶች እንደ ህዝብ ስታያቸው ትልቅ መለኪያ ናቸው እንደ ህዝብ ግን ምንም የለም ከዛ ደግሞ ሳባር ግን ስናመጣው እንደ ቤተ መቅደስ ትልቅ መለኪያ የቤተ መቅደሱ አገልጋዮች ትልቅ መለኪያ ናቸው ግን ምንም የለም ምንም የለም ስለዚህ ማለት ይቻላል ማንም ሰው ጋር ምንም ነገር የለም እነዚህ ሰዎች ግን ይጮሃሉ የአይሁን ንጉሥ ተወልደዋል ብቻ አይደለም ልንሰግድለት መተናል ስግደት ይዘን መተናል ነው የሚሉት ኢየሩሳሌም ምንም የላት ይህንን እንግዲህ ካሉበት ጊዜ ጀምሮ እናንተ ታውቁታላችሁ ብዙ ጊዜ ይሄንን የምናነሳው በሰንደይ ስኩል ለህፃናት ነው ስለ ልደት የምናነሳው ስለ ልደት ለእነሱ የተተዋ አይነት እስከሚመስል ድረስ በቤተ ክርስቲያኔም ብዙ ጊዜ የምናስበው ከእነሱ ጋር ያዛ ግን አሁን ተመልከቱ የአይሁድ ማን የተወለደ ነው የተባሉት ንጉስ የማን ንጉስ የአይሁድ ንጉስ ምን ልናደርግለት መተናል ልንሰግድለት ግን ምንም የለም ከዛ በኋላ ነገሩ አስደንጋጭ ሆነህ ሄሮድስ ድረስ ደረሰ ገዢው ድረስ ደረሰ ገዢ ሰማ የአይሁድ ንጉሥ ተወልዷል የአይሁድ ንጉሥ ተወልዷል ተወልዷል ደነግጠ ይላል ኢየሩሳሌምም ይላል ሁሉም ስሜታቸው ጥሩ አልሆነ ግን እነሱ ስላልተመቻቸው የአይሁድ ንጉሥ አልተወለደም ማን ነው መለኪያው እኔና እናንተ የተሰማን ነገር ነው ወይ መለኪያው አንዳንድ ጊዜ መለኪያ ልናደርግ የምንፈልገው ራሳችንን ነው ግን ያው ተመልከቱ አሁን ሄሮድስ ደነገጠ ኢየሩሳሌምም መለኪያ ግን ሊሆኑ አልችሉ ተወልዷል እነሱንም ስላልተሰማቸው አልተወለደም ሊባል አይችልም ተወልዷል ብቻ አይደለም ልንሰግድለት መጠና ቀጥሎ ደግሞ እንደምታውት ይህ ነገር ሄሮድስን ረፍት አልሰጠውም ሰላም አልሰጠውም ደስታ አልሰጠውም ተረብሸዋል ሌላ ገዥ ሌላ ንጉስ ከእሱ አንጻር አይቶት ይሆናል ያው ነገር ሰው ሁሉ ሁልጊዜ ከራሱ አንጻር ነው ነገርን የሚያየው አልተመቸውም ስላልተመቸው ነገርን መመርመር ጀመረ የቤተ መቅደሱን ሰዎች ስለዚህ ነገር ቅርብ ናቸው ብሎ የሚያስባቸውን ጥያቄ ጠየቃቸው የአይሁድ ንጉስ ወዴት ነው የሚወለደው ሁኔታውን ንገሩኝ እስቲ አላቸው ከዛ መጽሐፉን ይዘው ተንትነው ነገሩት በቤትልሔም ይሁዳ ይወለዳል እንዲህ ነው የተነገረው የትንቢት ቃል ጠቅሰው ነገሩት የሚገርም ነው እውቀት አለ ምንድነ የሌለው ዝግጅት ግን የለም ብዙ እውቀቶች አሉ አሁንም ዛሬም ከንትም በኋላ እንትን ከንትም በኋላ ንትን ከንትም በኋላ እንደ ፕሮግራም እንኳን ብናየው እንደ ዛሬ ፕሮግራም ከንትን በኋላ ንትን ከንትን በኋላ ንትን ከንትን እዚህ ውስጥ እውቀት አለ ሁሉን ነገር ልናውቅ እንችላለን ማወቅ አንድ ነገር ነው ግን ከዛ ያለፈ ንጉሥ እንደተወለደላቸው ለዛ የተዘጋጀ ማንነት የላቸው ተናገሩ ምናልባት ከመረመሩና ካወቁ በኋላ እሺ ወዴት ነው የተወለደው እኛም ልንሰግድለት ይገባናል የሚጠበቅ ነው ግን አላሉ በእጃቸው ላይ ያለውን መጽሐፍ መርምረው የትንቢቱን ቃል መርምረው ከተናገሩ በኋላ ከነሱ ይጠበቃል ግን አላሉ ሄሮድስም ይሄን ከሰማ በኋላ አንድ በእሱ ህይወት ውስጥ የሚከናወን ለውጥ መኖር አለበት ተብሎ ይታሰባል ግን አልሆነም ግን ያይሁን ንጉሥ ተወልዷል ተወልዷል ቢቸግረው ሄሮድስ እንደገና ሰባሰገልን በሚስጥር አስጠራና መረመራቸው ነገሩት ያዩትን የሆነውን ነገር ሁሉ ነገሩት እሺ ካገኛችሁት እኔም ሰግድለት አለው መታችሁ ንገሩኝ እኔም እንድሰግድለት አለ በኢየሩሳሌም እንደ ቅርብ ወይንም ደግሞ እንደ ቃል ኪዳን ህዝብ የሚጠበቅ ነገር ቢኖርም እንደ ቃል ኪዳን ህዝብ ምላሽ የሚጠበቅ ቢሆንም ምንም ነገር የለም ከዚህ በፊት ስናገር ሰምታችሁ እንደሆነ አላቅም አንድ ታናሽ ወንድም ነበረኝ እና አሁን ኢየሩሳሌም የቅርብ ሰው ወይም የቃል ኪዳን ህዝብ እንደመሆናቸው አይሁዶች ብዙ ነገር ነው የሚጠበቅባቸው ለዚህ ለተጠየቁት ጥያቄ በፍጥነት ምላሽ መስጠት የሚገባቸው ናቸው የቅርብ ሰዎች ናቸው ማለት የሚገባቸው የቤተ መቅደስ ሰዎች ደግሞ የበለጠ ግን አላሉም እና ይሄ ታናሽ ወንድሜ አሁን የለም ድሮ በደር ጊዜ ጠፋለው ብሎ ጠፍቶ ነው የቀረው አንድ ጠባ አለው ምንድን ነው ጠባዩ እህቶቼ እና እናቴ ከቤት ሊወጡ ሲሉ ብዙ ጊዜ ያው በጥንቃቄ ነው የምናገረው ከቤት ሊወጡ ሲሉ እህቶች አይሞላላቸውም ታውቃላቸው አሁን ወንዶችም እንደሱ ሆነዋል የሚል ሀሜት እቃ ሲፈልጉ የሆነ ነገር ቶሎ በሰዓት መውጣት እና እናቴም የሆነ ነገር ስትፈልጉ እህቶቼ ብዙ ናቸው ሲፈላልጉ ይሄ ወንድሜ ምን እንደሆነ አይታወቅም ሁልጊዜ ወ ጫማ ሲፈልጉ ጫማውን ከሆነ ጫማውን ነው ይላል አዎ አሴ ይሉታል አሰፋ ነው ስ አዎ አሴ አላየው ይላል እንደ ቅርብ ሰው ጠይቀው እንዳየ ሰው ጠይቀው እንትኖን ነው አዎ አንድ ቀን ብቻ እንዳይመስላቸው በጣም ስለሚናደዱ ይመቱታል ተመቶም አያቆምም ብዙ ጊዜ ሆኗል ይሄ ዛሬ ባለቤቴ ድሮ ህፃን ሆና እኛም ጎረቤት ነበረች እነሱ ሁሉ ያውቃሉ ይህን ጠባዩን እንትኑን ነው አዎ ደግሞ ስለሚቸኩሉ ሁልጊዜ እነሱም ይነግሩታል እሱም አላየሁም ይላል እንደ ቅርብ ሰው የቅርብ የነገሩ ቅርብ ተደርጎ ይታሰባል ግን አይደለም ኢየሩሳሌም ቅርብ ተደርጋ ነው የምታስበው የምትታስበው ግን አይደለች ቤተ መቅደስ ቅርብ ተደርጎ ነው የሚታስበው ግን አይደለም አገልጋዮች እነንትና ግን አይደለም እንደሱ አልሆ እነዚህ ከሩቅ የመጡ ሰዎች የአይሁድ ንጉሥ ተወልደዋል ልንሰግድለት መተናል ንገሩን እናንተ የቅርብ ናችሁ የቤቱ ሰዎች ናችሁ የቦታው ሰዎች ናችሁ የቤተ መቅደስ ሰዎች ናችሁ ንገሩን ሊነግሯቸው አልቻሉ ሄሮድስ ከዛ ያው ታውቃላችሁ ብዙ ነገር አርጓል እሱ ከራሱ አንፃር አይቶታል ነገሩን በቀላል አላየም መጨረሻ ምን እንደሆነ ታውቃላችሁ ሰባሰገል ሰገል እንዳይመለሱ ጌታ በመላኩ አስረዳቸው በህልም አዩ በዛ መንገድ አልተመለሱ እንደተሳለቁበት ባወቀ ጊዜ ቁጣው ነደደ ይላል ቁጣው ነደደ ተቆጣ ጌታ ሄሮድስን ያህል ብርቱ ሰው በትልቅ ነገር አይደለም ጥበቡን የእሱን የልብ ተንኮል የፈታው ትንሽ ህልም ነግሮ በዛ መንገድ እንዳትሄዱ አለቀ የሱ ትልቅ ሀሳብ ፈረሰ እግዚአብሔር ትልቅ ስለሆነ ትንሽ ነገር ነው የሚያደርገው በትንሽ ነገር ነገርን ይፈታል እግዚአብሔር ትልቅ ነው ብዙ ጊዜ እንደኛ እንደምናስበው አደለ እግዚአብሔር ትልቅ ስለሆነ ትንሽ ነገር በማድረግ ነገርን ይጨርሳል ልብ አድርጎ ይሄ ሁሉ ነገር ሆኖ ትልቅ ሀሳብ በውስጡ እያለ ትንሽ ነገር አድርገው ተቆጣ ሐሳቡ ፈረሰበት በዚህ ምክንያት ሁለት ዓመት የሞላቸውን ሕፃናት አስጨረሰ የሚያገኘው መስሎት ነበር ሊገለው አስቦ ነበር ግን አልተቻለውም ጨረሳቸው ያው ለዮሴፍም እንደተባለ ታውቃላችሁ ዮሴፍን ሕፃኑን ይዘ ወደ ግብፅ ውረድ የሕፃኑን ነፍስ ይሹታል ሊገሉ ይሻሉና ይዘ ውረድ ተባለ ዘመኑ ሲደርስ ደግሞ የህፃኑን ነፍስ የሚሹ ሞተዋልና ይዘኸው ከእግዚአብሔር ጋር ማን ምን መሆን ይችላል አሁን የእነሱ ዘመን አልቋል ተመልሰ ሂዳል አሁን ይሄ በልደቱ ጊዜ ነው በአይምሯቸው እንድትይዙ ስለፈለግኩ ነው ከሰላሳ ሶስት ዓመት በኋላ እነሱ ሞተዋል የሉም በቃ ከተባለ በኋላ አንድ ዘመን የተዳፈነ ሀሳብ አንድ ዘመን እንዳይነሳ የተደረገ ስለ ህፃኑ ስለ ንጉሱ እንዳይነሳ የተደረገ ነገር ከ33 ዓመት በኋላ የዮሐንስ ወንጌል ላይ አውጥተና ያለ እንደዚህ ይላል የዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 33 ጲላጦስም የዮሐንስ ወንጌል ምዕራፍ 18 33 ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ ነህን አለ ከስንት ዓመት በኋላ አይገርም እነሱ እኮ በቃ ጨርሰዋል ዘግተውታ ከ33 ዓመት በኋላ አንተ የአይሁድ ንጉሥ ነህን አንድ ዘመን ልንሰማው ልናየው ያልፈለግ ነው በጥበባችን የሆነ የሆነ ነገር አድርገን ድፍን ያደግ ነው እንደገና እግዚአብሔርን ሀሳብ የሚገዳደር ማን ነው ማን ነው በጌታ ሀሳብ ፊት የሚቆ እነሱ ጨርሰው አዘግተዋል አሁን ከ33 ያኔም በሄሮድስ አሁን ደግሞ በጲላጦስ ገ በገዥው ፊት ቀርቦ ኢየሱስ ክርስቶስ ምንድን ያለው ጲላጦስም እንደገና ወደ ገዢው ግቢ ይቅርታ ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉስ አንተ ነህን አለው ኢየሱስን መልሶ አንተ ይህንን የምትለው ከራስህ ነውን ወይስ ሌሎች ስለኔ ነገርውን አለው ጲላጦስ መልሶ ጲላጦስ መልሶ እኔ የአይሁድ እኔ አይሁዳዊ ነኝን ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ ምን አድርግሃል ኢየሱስ ክርስቶስ ይሄንን ማን ነገረ ከራስ ነው የምትጠይቀኝ ማንን ማንን ጲላጦስን ጲላጦስ አይሁዳዊ አይደለም የሚገርመው እነዛ እነዛ ለኢየሩሳሌም የጮሁ መጥተው የጮሁ ሰዎች አይሁዳውያን አይደሉም አይሁዶች አይደሉም አሁንም ጲላጦስ አይሁዳዊ አይደለም ግን የአይሁድ ንጉስ ነህን ማን ነገረ ስለ እኔ ማን ነገረ ይገርመኛል ዛሬም ቤተ ገብቷል ዛሬም ገዥዎች ጋር ገብቷል ስለማ ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስ ምን አድረገ? ተመልከቱ እሱ ዘንድ አንተ ንጉስ ነ ይገርማል ይሄንን ይሄንን ቃል መስማት መስማት አይፈልጉም ግን ተሰማ ገዢ ምንድን ነው የሚለው አንተ ንጉስ ነህን ማን ነገረ ስለ እኔ የሚለውን ነገር እዩ ኢየሱስ መልሶ አንተ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህን አለው ጲላጦስን መልሶ እኔ አይሁዳዊነኝን ወገኖች ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ ምን አደርግሃል ማናቸው? ናቸው አሳልፈው የሰጡት ወገኖች አይሁዶች ያኔ ተሰብከው ነበር ከሩቅ የመጡ ሰዎች ሰበኩ አዳፈኑት አሁን እንደገና ተነሳ አሁንም ማሳልፈው ሰጡት አንተ ንጉስ ይገርማል ይዳፈናል ይነሳል ይዳፈናል ይነሳል ወገኖቼ ልንሰማ የማልፈልገው የእግዚአብሔር እውነት ብዙ ነው ልንሰማ አንፈልገው እንጂ የእግዚአብሔር እውነት ይቀጥላል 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 ተቀበል አልተቀበል ይቀጥላል ልክ በእኛ ፕሮግራም የእግዚአብሔር መንግስት ልናሾር የምንፈልግበት ጊዜ አለ በራሳችን ግን አይሆንም ሊሆንም አይችልም እየቀጠለ ነው አሁንም ይሆን ንግስናው እየተነገረ ነው ቀጥሎ ጲላጦስ አሁንም ክፍሉን እናንተ አንብቡት ሁሉንም አልልም ጲላጦስ እንዲህ ይላል ቁጥር 3ሳሰባት ላይ ጲላጦስም እንግዲህ ንጉሥ ነህን አለው እንግዲህ አንተ ንጉስ ነህን ጥያቄ ስለ ንግስና ስለ ጌታ ኢየሱስ ክርስቶስ ንጉስ መሆን ጥያቄ አለ ዛሬም አለ ያኔ ብቻ እንዳይመስላችሁ ዛሬም ጥያቄ አለ ስለ ኢየሱስ ክርስቶስ ንግስና እየመረምረው ግን ቀጥሎ አይሁዶችን መርምሮ በራሱ እይታ ጲላጦስ እንዲህ አለ ቁጥር 39 እና አርባ ነገር ግን በፋሲካ አንድ ልፈት አላችሁ ልማድ አላችሁ እንግዲህ የአይሁድን ንጉስ ልፈት አላችሁ ትወዳላችሁን የማንን ንጉስ ሊሰሙ ባይፈልጉም ምኑ ውል ተሰበከ የማን ንጉስ የአይሁድ ሰባኪው ማን ነው አይሁዳዊ ያልሆነ የአይሁድ ንጉስን ልፍታላችሁ የት እንሂድ ይህን ማንሰማበት የት እንድረስ ልንሰማ ማንፈልገው እውነት አለ ግን የእግዚአብሔር እውነት መቀጠሉ አይቀርም እንደ ሰውም እንደ ግለሰብ ብታወት ልንሰማ ማንፈልገው ነገር አለ ልንሰማ ስላልፈለግን እውነት አይደለም ማለት አይደለም አሁን እነዚህ ሰዎች አርገውታል ግን ይሁ ንጉሳችሁን ልፍት አላችሁ የአይሁድን ንጉሥ ልፍት አላችሁ እየተሰበከ ነው በመሳለቅም ይሁን በሌላም መልክ ይሁን በምንም ስሜት ይሁን ጲላጦስ ምን እያላቸው ነው ምናችሁ ነው ንጉሳችሁን ልፍት አላችሁን እነሱ ምን አሉ ሁሉም ደግሞ ባርባንን እንጂ ይህንን አይደለም እያሉ ጮሁ ባርባን ግን ወንበዴ ነበር ማን ይፈታልን አሉ ስለዚህ ምርጫ ነው ከኢየሱስ ክርስቶስ ከአይሁድ ንጉሥ ይልቅ ማን ተመረጠ አዎ ዛሬም ብዙ ምርጫ አለ ምርጫ አለ በየህይወታችን ውስጥ ምርጫ አለ ይህንንም ይህንንም ለመምረጥ መብታችን ነው ይሄንንም ይሄንንም ለመምረጥ ምርጫቸው ነው ንጉሳቸው ልፍት አላችሁነ ባርባንን ባርባንን ካይሁን ንጉሥ ይልቅ ባርባንን የሆነ ስለዚህ ምርጫቸው ነው ዛሬም ብዙ ምርጫ አለ ማንገስ የማንፈልገው ንጉሥ አለ ምርጫ ነው እሱን ከማንገስ ይልቅ ሌላ ብዙ የምንመርጠው ነገር ሊኖረን ይችላል ምርጫ ነው እነሆ ሲከራከሩት በኋላ ላይ ተመልሰና ያለን ስድስት ላይ እንደሱ ከሆነ እነሆ ሰውየው ይላቸኋል እንሆ 196 ላይ እነሆ ሰውየው ንጉሳችሁን ካልፈለጋችሁ ለምን ሰውየው የሚለውን ቃል እንደተጠቀመ በውል ዝርዝሩን ባናውቅም እነሆ ምናችሁ ይኸው ሰውየው ካህናት አልቆች ሌሎችም ባዩት ጊዜ ስቀለው ስቀለው እያሉ ጮሁ ምን ነው መጽሐፉ መርምሮ አግኝቶ አልነበረም እንዴ ከስንት ዓመት በፊት አስተምረው አልነበረም እንዴ መርተውት አልነበረም እንዴ ሄሮድስን ዛሬም እንደገና እነሱ ስቀለው የቤተ መቅደሱ ሰዎች ስቀለው ስቀለው አሉ እኔስ አንድስ በደልስ እንኳ አላገኘሁም አላቸው ስቀለው ይላሉ ግን ኢየሱስ ክርስቶስ ያለ ምንድን ነው ተባለ ያለ በደል ይገርመኛል ስቀለው ስቀለው እያሉ እሱ ያለ ምንድን ነው ያለ በደል ነው ምንም በደል አላገኘሁበትም? ኢየሱስ ክርስቶስ ስለ ራሱ አልተናገረም ግን ንጹህ በደል አላገኘሁበትም ወገኖቼ ቁጥር ዝቅ ብሎም ደግሞ ይሁት እናንተ ክፍሉን አንብቡት በጣም ደስ ይላል ቀስ እያላችሁ ብታሰላስሉት ቁጥር ሁለት ላይ ከዚህ በኋላ ጲላጦስ ሊፈታው ፈለገ ነገር ግን አይሁድ ይህንንስ ብትፈታው የቄሳር ወዳጅ አይደለም ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮሁ ተመልከቱ ጲላጦስ ሊፈታው ፈልጓል ይህም ብትፈታው ይህ ቄሳር ምን አይደለህም ወዳጅ አይደለህም እነማን ነው ወዳጅ የሆኑት እኛ ወዳጅ አንተ ምን አይደለህም ወዳጅ አይደለህም ማንን ከፈታ ኢየሱስ ክርስቶስን ከፈታ ያን የተሰብኮ ነበር ዛሬም እየተሰበከ ነው ኢየሩሳሌም እንዲሁነች ምላሿ አይሄውም ትናንት በዝምት አልፋው ይሆን ይችላል ሄሮድስ ነው በጣም የተገለጠ አሁን ግን ይዋት ስቀለው እያለች ነው እየጮኸች ነው ግን እድል ተሰጥቷታል በተደጋጋሚ እድል እየተሰጣት ነው አደባባዩዋ ላይ በከፍተኛ ደረጃ እድል ተሰጥቷታል ግን እሱን ብትፈታ አንተ የማን ወዳጅ አይደለህም የቄሳር ወዳጅ አይደለህም እኛ የቄሳር ወዳጅ ነን አሉ። ከኢየሱስ ክርስቶስ ይልቅ ማንን መረጡ ቄሳርን መረጡ የሚገርም ነው ቁጥር 14 ላይ ምን ይላል መስላችሁ 14 ላይ እዩት ከፋሲካም የመዘጋጀት ቀን ነበረ በስድስት ሰዓት የሚያህል ነበረ የአይሁድንም እነሆ ንጉሳችሁ አላቸው ይላል እነሆ ምናችሁ እስቲ በሉት እነሆ ምናችሁ በምንም መንገድ ይበለው ግን እየተሰበከ ነው ኢየሱስ ክርስቶስ በድካም በክስ እንደ ወንጀለኛ ቆሞም እየተሰበከ ነው እነሆ ምናችሁ ንጉሳችሁ እኛ እንደፈልግን አይደለም በአንፈልግም ኢየሱስ ክርስቶስ ይሰበካል ኢየሱስ ክርስቶስ ሰው ፈለገ አልፈለገ ጉባኤ ተፈታ ተከማቸ ኢየሱስ ክርስቶስ ይሰበካል ኢየሱስ ክርስቶስ ይሰበካል ኢየሱስ ክርስቶስ ይሰበካል ተመልከቱ እነሆ ምናችሁ ንጉሳችን አይደለም እኮ እያሉ ነው እነሆ ንጉሳችሁ ዛሬም ለዚህ ጉባኤ ላለው እነሆ ንጉሳችሁ እነሆ ንጉስሽ እነሆ ንጉስ እነሆ ንጉሳችሁ ምላሸኛ ነው እንደ ንጉስ መቀበል ምላሸኛ ነው ያንተ ነው ያንቺ ነው ማንም ምንም ሊል ይችላል ምላሽ አንተ ነው እነሆ ንጉሳችሁ ንጉስሽ እነሆ ምላሽ ግን የራስ ነው አሁን ምን ይል ይሆን አሁንም ቁጥር 15 ላይ እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ አስወግደው አስወግደው ብለው ምን አሉ ምላሽ ይሄው ንጉሳችሁ እነሆ ንጉሳችሁ አስወግደው አንፈልገው አሉ ምላሽ የራስ ነው ኢየሩሳሌም እድል ተሰጥቷታል አንዴም ሁለቴም ሶስቴም እየተሰበከች ነው ነገር ግን በር መክፈት አለመክፈት የራሷ ነው ዛሬም ምላችሁ አለው እድል ተሰጥቶናል ስለዚህ ንጉስ ለመስማት እነሆ ንጉስሽ እነሆ ንጉስህ ምላሽ የራስ ነው ይገርመው እነዚህ ሰዎች ይህን ያህል ይገዳደሩ እንጂ በነቢያት መጽሐፍ ላይ ዘካርያስ ምራፍ ዘጠኝ ላይ እናንተ ዩት ቁጥር ዘጠኝ ላይ እነሆ ንጉስሽ ጻድቅና አዳኝ ሆኖ ትት ሆኖ ባህያና ባህያይቱ ጨላ ላይ ተቀምጦ ይመጣል ተብለው ተነግረው ነበር ትዚ ይላችኋል እነሆ ንጉስሽ ስለዚህ ደስ ይበልሽ ኢየሩሳሌም ደስ ይበልሽ ተብለው ነበር ዛሬ ግን ደስታ የለም ደስታ የለ ደስታ የለ ነቢያት ተናግረዋል ንጉስሽ ትሁት ሆነው ይመጣል ንጉስ ነው ግን በትህትና ይመጣል በትህትና የመጣውን ኢየሱስን ሊቀበሉት አልቻለ ኢየሱስ ክርስቶስ ትሁት ነው የእኔ እህት ኢየሱስ ክርስቶስ ትሁት ነው የኔ ወንድም ኢየሱስ ክርስቶስ ትሁት ነው ይሄ ትሁት ጌታ ወደ አንተ ሲመጣ አቀባበል እንዴት ነው አቀባበልሽ እንዴት ነው ትሁት ነው እሱ ቤታችን በምንም መንገድ ያስተናግደው እሱ ትሁት ነው እድል ተሰጥቶናል ስለዚህ ይሄ ሰዓት ለኢየሩሳሌም መሆን ያለበት የደስታ ሰዓት ነበር ንጉሷ መጥቷል እሷ ግን ደስተኛ አይደለች ቁጣ ላይነች ነች ብስጭት ላይ አስወግደው እያለች ነው እየተናገረች ነው ደስታ የለም ይገርመኛል ደስታ ይሆንልሃል ተብሎ የተሰጠ ነገር ደስታ አልሆን ሲል ደስታ ይሆንልሻል ደስታ ይሆንልሃል ደስታ አልሆን ሲል ጳውሎስ ከስር ቤት በጌታ ምን ይበላችሁ ደስ ይበላችሁ ከስር ቤት ደስታን አጣጥሞ ደስ ይበላችሁ ለኢየሩሳሌም ለደስታ የተሰጣት ግን ደስተኛ አይደለችም ወገኖቼ ከማን አንጻር ነው የምናየው አንቺን ደስ ካላለሽ ግን ቃሉ ሄው ነው አንተን ደስ ካላለህ ቃሉ ሄው ነው እኔው እኔ ደስተኛ ባልሆን ቃሉ ሄው ነው ለደስታ የተሰጠን ግን ደስታ አልሆንላቸው ስለዚህ ዛሬ የምንመርመር እድል ይሰጠናል በተደጋጋሚ እድል ይሰጠናል እናንተ መኳንንቶች ደጆቻችሁን ከፈቱ የክብር ንጉስ ይግባ ፈቅደን ማስገባት አለመስገባት የኛ ነው ቁጥር እዛው 19 ላይ እናንተ አንብቡት ግን አላነበውም ም ያደረጉት የሸዋ ክሊል ጎንጉ ነው በራሱ ላይ ያደረጉ ይላል አኖሩ ቀይ ልብስም አልብሰው ያ ይሁን ንጉሶች ሰላም ለአንተ ይሁን ይሉት ነበረ በጥፊ መቱት ነበረ የክብር ንጉስ እንዲገባ ሳይሆን በክብር ንጉስ ላይ የተሳለቁበት አፌዙበት የሚችሉትን ሁሉ ያደረጉ ጲላጦስ ግን ደጋግመ አሁንም 194 ላይ አንድስ በደል አላገኘሁበትም ስድስት ላይ አንድስ በደል አላገኘሁበትም ግን አላስደሰትም እኔ ድሮ የሚመስለኝ ሰው ሁሉ አሁን በደል ሲገኝ ነው ሰው የሚከፋው አደል እከሌ ተከፍቷል በጣም ለምን እከሌ ስለበደለው በጣም በጣም ከፍቶታል ስለበደላት እሱ ይገባኛል አሁን ግን በደል በኢየሱስ ክርስቶስ ላይ ምን አልተገኘበትም በደል አልተገኘበትም ግን ተከፉበት ማንም ደስተኛ አልሆነም ኢየሱስ ክርስቶስ ተከፉበት ለምን ትከፊበታለሽ ኔህት ለምን ትከፋለህ ለደስታ የሆነ ነው እሱ ለሰላሜ የሆነ ነው ብታውቅበት ለረፍት የሚሆን ነው ለረፍት የሆነ ነው ለምን ትከፋለህ ምን ስለሆነ ነው በጣም ይገርመኛል አሁን ቁጥር እዛው ቁጥር ላይ ቁጥር አስራ አምስት ላይ ንጉሳችሁን ልስቀለውን እንደገና ሊሰሙ አይፈልጉም የንደጋግመው ንጉሳቸውን ቀለውን ማንን ማንን በሉታ ማንን ንጉሳችሁን ልስቀለውን አላቸው የካህናት አለቆችም ከቄሳርን ከቄሳር በቀር ሌላ ንጉስ የለንም ብለው መለሱ የእኛ ንጉስ ማን ነው እኛ የምናውቀው ንጉሳችን ቄሳር ነው በእውነት ለቃል ኪዳን ልጆች እሱ ነበርን የተነገረው እንዲህ ነበርን ዛሬ ያሉበት ሁኔታ እንደዚህ ነው ሰው ይገርማል መጽሐፉን ይዞ ይስታል ስለ ቃል ኪዳን እያወራ ይስታል ዛሬ ንጉሳቸውን ንጉስ ማድረግ አልቻሉ የእኛ ንጉስ ማን ነው አሉ ቂሳር ነው ዛሬ ምስል ያ የዛ ዘመን ጊዜ ያለፈ ቢሆንም ዛሬ ንጉሳችን ማን ነው ማን ነው የሚያስተዳድረን ማን የሚያወጣን ማን የሚያገባን ንጉስ ካለ መንግስት አለ መንግሥት ካለ ስርዓት አለ አስተዳደር አለ ፈቃድ አለ ማን ነው የሚያስገባን ማን የሚያስወጣን ንጉስሽ ማን ነው ንጉስህ ማን ነው ስትዩት ሁላችን የምንየው እናንተ ምንን ጠይቆኝ ይህንን ይህንን አለመፈለግ ጲላጦስ እንደዚህ ቁጥር 19 ላይ ደግሞ ተመልከቱት እዛው ምራፍ 19 ቁጥር 19 ጲላጦስ ያደረገውን አሁን ምንም ሊያድነው ስላልቻለ ኢየሱስ ክርስቶስን ከሞን ሊያድነው ስላልቻለ አሳልፎ ሰጠው በዚህ አሳልፎ መስጠት ውስጥ ምን እንዳደረገ ይሁ ቁጥር 19 ላይ 1919 ጲላጦስም ደግሞ ጽፈትን ጽፎ በመስቀል ላይ አኖረው ጽፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ ይገርም ነው መስቀሉ ላይ ምንድነ የተጻፈው በሉል ባካቸው ይህን ካላላችሁ በቃ በሉት አንድ ላይ የአይሁድ ንጉስ የናዝሬቱ ኢየሱስ መስቀሉ ላይ በብዙ ድካም በደም ጨቂቶ የሸዋ አክሊል ደፍቶ እየተተፋበት እየተዋረደ ዓለም እየናቀችው አስወግዶ እየተባለ እየተወገደ የአይሁድ ንጉስ የናዝሬቱ ኢየሱስ የአይሁድ ንጉሥ የናዝሬቱ ኢየሱስ በድካም ቢሆን ኢየሱስ ይሰበካል በመከራ ውስጥ ይሰበካል በውርደት ውስጥ ይሰበካል የአይሁድ ንጉሥ የናዝሬቱ ኢየሱስ ነው እነሱ ለውርደት ያደረጉት ኢየሱስ ክርስቶስ እየተሰበከ ነው ሰባኪው ነው የሚገርመኝ ሰባኪው ማን ነው በምንም ስሜት ይስበከው ሰባኪው ማን ነው አይሁዳዊ ያልሆነ አህዛብ ከሩቅ የመጡ ሰዎች ለኢየሩሳሌም እንደሰበኩ እንደገናም ደግሞ ለኢየሩሳሌም ዛሬ የሚሰብከው ለአይሁድ ሰዎች የሚሰብከው ማን ነው ጲላጦስ የአይሁድ ንጉስ የናዝሬቱ ኢየሱስ ፈለግንም አልፈለግንም ኢየሱስ ክርስቶስ ንጉስ ነው ኢየሱስ ክርስቶስ ንጉስ ነው ኢየሱስ ክርስቶስ ንጉስ ነው ወገኖቼ ሚያስገርም ነው በድጋ በመከራ በብዙ ሲቃይ በብዙ መቃተት ውስጥ ኢየሱስ ክርስቶስ እየተሰበከ ነው ኢየሱስ ክርስቶስ ንጉስ ነው ይገርመኛል ሰዎች እስከ መጨረሻ ባይፈልጉም ኢየሱስ ክርስቶስ እየተሰበከ ነው ቀጥሎ ሚዩት ቀጥሎ ሚዩት ሊገርም ነው ቀጥሎ ሚዩት ቁጥር 19 ጽፈቱም የአይሁድ ንጉሥ የናዝረቱ ኢየሱስ የሚል ነበረ ቁጥር 20 ኢየሱስ በተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽፍ ጽፈት ምን አደረጉት አነበቡት ሊሰሙት ባይፈልጉም ባይቀበሉም አደባባይ ላይ ለከተማ ቅርብ ስለሆነ ሰው ሁሉ ኢየሱስ ክርስቶስ የአይሁድ ንጉሥ የናዝሬቱ ኢየሱስ ማንም ሰው ሊያይ ሊሰማ ባይፈልግ ኢየሱስ ክርስቶስ ይሰበቃል የአይሁድ ንጉሥ የናዝሬቱ ኢየሱስ የሚገርም ነው የሚገርም ነው ጽፎ አደባባይ ላይ ደግሞ የጻፈበትን እዩ በጣም ይገርም ነው ይሁት ቁጥር ቁጥር ሀያ ላይ ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽፈት አነበቡት እና በሮማይስት በግሪክ ጽሁፍ በግሪክም ተጽፎ ነበረ ያኔ ሮማ ለምን ትገዛ ነበረ በሮማውያን ቋንቋ በሮማይስት የአይሁድ ንጉሥ የናዝሬቱ ኢየሱስ ተባለ የአይሁድ ንጉሥ የናዝሬቱ ኢየሱስ በማን በማን በሮማውያን በሮማ ዛሬ የታወቁ መንግስታት እንዳሉ ያኔ ሮማ ለምን ትገዛ ነበር በሮም ቋንቋ በሮማውያን ቋንቋ ብቻ አይደለም ግሪክ በስልጣኔ የትታወቅ ነበር በግሪካውያን ቋንቋ የቃል ኪዳን ቤተሰቦች ቋንቋ ኢየሱስ ክርስቶስ ለዓለም ሁሉ ይሰበካል ኢየሱስ ክርስቶስ ንጉሥ ነው ሰዎች ተቀበሉም አልተቀበሉም ኢየሱስ ክርስቶስ ይሰበካል ያንተን ፈቃድ የኔም ፈቃድ አይጠይቅም ያንችን ፈቃድ አይጠይቅም ኢየሱስ ክርስቶስ ይሰበካል ሰዎች መሰከሩ አል መሰከሩም የእግዚአብሔር ሐሳብ ይቀጥላል ወንጌል ይቀጥላል ፍፃሜ ይቀጥላል ይገሰግሳል ሰዎች ምስክር ላይ ሊሆኑ ላይሆኑ ይችላሉ ማንም ይመስክር አይመስክር ኢየሱስ ክርስቶስ ንጉሥ ሆኖ ይቀጥላል ሚገርም ነው አሁንም ይዩት ክርክሩን ኢየሱስ ክርስቶስ የት ነው ያለው በሉታ መስቀል ላይ ክርክሩ ግን ቀጥሏል ስብከቱ ቀጥሏል ይገርመኛል ኢየሱስ ክርስቶስ መስቀል ላይ ነው የሚሟገትለት ማናለ አለ እንደ አንድ ተራ ወንበዴ የተሰቀለ ግን እስካሁን እያነጋገረ ነው ኢየሱስ ክርስቶስ ያነጋግራል ያነጋግራል ተመልከቱ እዛው የአይሁን ንጉሥ ቁጥር 21 ና 22ን ተመልከቱ ስለዚህ የአይሁድ ካህናትና አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለ አትጻፍ አሉት ክርክሩ ዩት እንዴት እንዲህ ብለ ትጽፋለ እሱ ራሱ ነው እኮ ንጉሥ ነው ያለው ጲላጦስ ምን አለ የጻፍኩትን ጽፍ ያለ እስቲ ይበሉት ደሳ አይለው የጻፍኩትን ጽፍ ያለው ኢየሱስ ክርስቶስ የናዝሬቱ ኢየሱስ ንጉሥ ነው የጻፍኩትን ጽፍ ያለው በግድ የሚሰብክ ሰው እኮ ነው እየሰበከ ነው ኢየሱስ ክርስቶስ ይሰበካል በዚህም በዚያም ኢየሱስ ክርስቶስ ይሰበካል በዚህም በዚያም ጌታ ኢየሱስ ክርስቶስ ይሰበካል ልትሰሙ አትፈልጉም እናንተ ልትሰሙ በአትፈልጉም የሚለውን ብያለሁ የጻፍኩትን ጽፍ ያለው የናዝሬቱ ኢየሱስ የአይሁድ ንጉስ ሰዎች ተቀበሉ አልተቀበሉ መለኪያውን እናንተ አይደለንም የእግዚአብሔር ቃል ነው እኔና እናንተ መለኪያ ከሆነ እኮ ጠፋል እንደ ሰፈራችን እንደ ሁኔታችን እንዳለንበት እንደ ቤታችን ዝግጅት ድካም ከተለካ የእግዚአብሔር ቃል ይቀጥላል ገርበኛል ይጻፍኩትን ጽፍ ያለው ሚገርመው ይህንን ካየን ሌላ ሀሳብ እናነሳለን ከዚሁ ሀሳብ ጋር ተያይዞ ኢየሱስ ክርስቶስ እንደምታወት የተናቀ የተጠላ የህማም ሰው ደወል የሚያውቀ ኢየሱስ ክርስቶስ የተጠላ የተናቀ ዛሬም እንኳ አለም ትንቀዋለች በጣም አንዳንዶቻችንም ዘንድ የተናቀ ነው የተናቀ ነው ኢየሱስ ክርስቶስ የተናቀ የተጠላ የህማም ሰው ነው ናቁት እንደ ሉቃሳ አጻጻፍን ብታየው የተናቀ መሆኑን ይነግራቸው የተናቀ ነው ይናቀ እንጂ ኢየሱስ ክርስቶስ ንጉስ ነው ይናቅ እንጂ ማንም ሚናቀው እ ኢየሱስ ክርስቶስ ንጉስ ነው ስሙ ስለዚህ ንጉስ ያው የተጻፈ ነው የተናቀ የተናቀ ሰው የጠላው ነበር ያ የሞተልን ድምፄ ቆንጆ ቢሆን ኖሮ ዘምርላቸው ነበር በእውነት ሰው የጠላው አዳኝ ነው እንዴ ሰው የተናቀ የተጠላ አዳኝ አይገርምም የጌታ መከራ ምስክር የነበረው ጴጥሮስ ምን አለመሰላችሁ? ስለ ኢየሱስ ክርስቶስ እናንተ አንደኛ ጴጥሮስ ላይ አንብቡት ሁለት አራት ላይ በሰው ወደ ተጠላ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ወደ ህያው ድንጋይ እየቀረባችሁ በሰው ምን ወዳለ በሉታ በሰው ወደ ተጠላ የእግዚአብሔርን ክቡር የእግዚአብሔርን ምርጥ ሰው የመናቃቅማል አሁንም እልልላችኋለሁ የእግዚአብሔርን ውድ የእግዚአብሔርን ክቡር ሰው የመናቅ አቅም አለው ስሙኝ በሰው ወደ ተጠላ ሰዎች የጠሉት ማን ይቀርበዋል ሰው ጠልቶ ሰው ይቀርበዋል ሰው የጠላውን ማን ይቀርበዋል ዛሬ ከፊታችሁ ያለው እሱ ነው ሰዎች የናቁትን ለማክበር ወይም ለመናቅ ከፊታችሁ እድል ሰዎች የናቁት ኢየሱስ ክርስቶስ እግዚአብሔር ግን የመረጠው የእግዚአብሔር ክቡር ጴጥሮስ ጳውሎስ ይህንን ሲጽፍልን ምን አለ በውድ ልጁ በውድ ልጁ ቤዛነታችንን አገኘን ይላል በማን ልጁ በውድ ልጁ ሰዎች ይናቁት እንጂ ኢየሱስ ክርስቶስ የእግዚአብሔር ውድ ነው ውድ ነው ኢየሱስ ክርስቶስ የኔ ህስሜኝ ሰዎች ይናቁት እንጂ ኢየሱስ ክርስቶስ የእግዚአብሔር ውድ ነው ልጁ በውድ ልጁ ቤዛነታችንን አገኘን ደስ ይል ሲበሉት በውድ ልጁ ስጃችን አንስታችሁ በውድ ልጁ ቤዛነታችንን አገኘ ሰዎች የናቁት እን ኢየሱስ ክርስቶስ ውድ ልጅ ነው ትዚላቸኋል በደረ ታቦር ተራራ ላይ የሆነውን ነገር ትዚላቸኋል እነዚ ሀዋርያቱ ደቀ መዛሙርቱን ሶስቱን ይዞ ሄዶ በዚያ ስፍራ ምን እንደሆነ ምን እንደተባለ ኢየሱስ ክርስቶስ በክብር ሲገለጥ በዛ ድምቀት ውስጥ በዛ ክብር ውስጥ ሆኖ ሲያዩት በጣም በጣም በመደነቅ ጴጥሮስ በዚህ መሆን ለእኛ መልካም ነው አለ በዚህ ዳስ እንስራ ለአንተ ለሙሴ ለኤልያስ የህግ የህግ ወኪል ለሆነው እንደገና ለነቢያት ወኪል ለሆነው ለሱ እንስራ የሚገርመው የሚነጋገሩት ስለ ጌታ ኢየሱስ ክርስቶስ ነው በዚህ ላይ ግን አንድ ነገር አስተውሉ ሰዎች ምንም ይበሉ ጴጥሮስ ተማርኮበታል ዳስንስራ ሲል ሙሴና ኤልያስ እነዚህ ወኪሎች ለኢየሱስ ክርስቶስ እያወሩ በዚህ መካከል የሆነው እንንገራቸው ከሰማይ ድምፅ መጣ ዳስንስራ ሲል ከሰማይ የመጣው ድምፅ ምንድን ነው የምወደው ልጄ እርሱ ነው ማንም ሚናቀው ኢየሱስ ክርስቶስ የእግዚአብሔር ውድ ነው የእግዚአብሔር ውድ ነው ነግርሻለሁ ናቋለን እኮ ሰብከነዋል ብትሰብኪውም ስሚ ኢየሱስ ክርስቶስ የእግዚአብሔር ውድ ነው እናውቀዋለን ዘምረናል ብዘምሪም ስሚ ኢየሱስ ክርስቶስ የእግዚአብሔር ውድ ነው የሚወደው ልጄ ወደዋለው ልጄ ነው ብቻ አይደለም በእርሱ ምን ይለኛል ደስ ይለኛል ማንም ሊጠላው ይችላል እኔ ግን በእርሱ ደስ ይለኛል እኔ በርሱ ክብር ስጡ ክብር ስጡ እኔ በእርሱ ደስ ይለኛል ደስ ይለኛል ከእግዚአብሔር ደስታ ጋር እንተባበራለን እኔ በእርሱ እንደገና እስቲ እንደገና እኛም ደስ ይለናል በጌታ በኢየሱስ በእግዚአብሔር ደስታ ደስ ይለናል እኔ ደስ ይለኛል እኔ በእርሱ ደስ ይለኛል የሚገርም ነው ውድ ልጄ ነው ወደዋለሁ ደስ ይለኛል ብቻ አይደለም እርሱ ምን አርጎት ሌላ ውድ የለው ሰዎች ናቁት የእግዚአብሔር ውድ ኢየሱስ ክርስቶስ ነው እርሱን ስሚው አለም ብዙ ነገር ልትል ትችላለች መልኩን ልታበላሽ ወገኖቼ እጅግ አፀያፊ መልክ ልሰጠው ትችላለች እሱ ግን የእግዚአብሔር ውድ ነው የእግዚአብሔር ውዱ የሆነውን ኢየሱስ ክርስቶስን ስሜው ስማ በመጨረሻ ይህንም በደንብ ስሙኝ አሁን ሊነገር ያልተፈለገው የመጨረሻው በቃ አስወገዱት ደግሞ አሁን ተወግዷል አይደል የመጀመሪያው መወገድ የሁለተኛው መወገድ የመጨረሻውን እዩት አሁን ኢየሱስ ክርስቶስ ተወገደ ከዛ በኋላ ኢየሱስ ክርስቶስ ተነሳ ከተንሳይ በኋላ ባለ ሀምሳ ሆነ ከጥቂት ወራት በኋላ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ የሆነውን ይሄንም በደም ስሞ ወደ ቤተ መቅደስ ሲገቡ አሁን ኢየሱስ ክርስቶስ የለም ለደቀ መዛሙርቱ ይታወቃል አርጓል ለኢየሩሳሌም ግን እንደ ሞተ ነው በዚህ መካከል ድንገት ወደ ቤተ መቅደስ ሲገቡ አንድ ሰው ሲለምን አገኙት ያ ሰው ትኩር ብሎ ተመለከታቸው ከዚህ በፊት የተናገርኩ ይመስለኛል እዚህ ቦታ ትኩር ብሎ ተመለከታቸው ትኩር ብሎ ሲመለከታቸው አንዳች እንደሚሰጡት አስቦ ጴጥሮስ ትኩር ብሎ ወደ እኛ ተመልከት ትኩር ብሎ ሲመለከት ብርና እርቅ ነው አዎ ቅድም እንዳልኳቸው የለንም የለኝም ብርና እርቅ ነው አዎ እሱ የሚፈልገው እሱና እኛ መልስ ሁሉ ራሳችን አስተሳሰብ መልስ ሁሉ የሚመስለን እሱ አይደለም ለኑሬ ለህይወቴ ለመንገዴ ምንለው የራሳችን ማረፊያ አለን ምላሽ ለራሳችን የሚያስገኝ ነገር ሁላችንም በውስጣችን ያስብ አለ አሁን እነዚህ ይሄ ሰው እሱን እያሰበ ነው አንድ ነገር ቢሰጡ ብርና ወርቅ ነው የለን ግን አለ ጴጥሮስ ያለኝን እሰጥሃለሁ አንተ የምትለው የለኝም ግን አለኝ ማነው ያለኝ አለኝ ኢየሱስ ክርስቶስ አለኝ ይባላል ኢየሱስ ክርስቶስ አለም ታስወግደው እንጂ አሁን በቅዱሳኑ በሐዋርያቱ ማሐከል ኢየሱስ ክርስቶስ አለ አለኝ ኢየሱስ ክርስቶስ አለኝ ብርና ወርቅ የለኝም ዓለም ታስወግደው ዓለም ትጥላ ዓለም መልኩ ትለውጥ ለኔ ግን ኢየሱስ ክርስቶስ አለኝ ኢየሱስ ክርስቶስ አለኝ በልስቲ እዚያብሔር ይባርካቸው አለኝ በልስቲ አለኝ አለኝ ለቤታችሁ ኢየሱስ ክርስቶስ አለኝ አለኝ ለትዳራችሁ ኢየሱስ ክርስቶስ አለኝ ለልጆቻችሁ ኢየሱስ ክርስቶስ አለኝ ለዘመናችሁ ኢየሱስ ክርስቶስ ዓለም ታስወግደው አለኝ አለኝ ኢየሱስ ክርስቶስ አለኝ አለኝ ብቻ አይደለም እንሰጣለሁ እንሰጣለን ኢየሱስ ክርስቶስ አለኝ የሚባል ብቻ ሳይሆን የሚሰጥ ነው ለሌሎች ሳናፍርበት የምንሰጠው ነው እግዚአብሔር ለኛ እንደሰጠን እኛም ለሰዎች ሳናፍርበት የምንሰጠው ነው እንሰጣለን ያኔ ድንገት ከናቱ ማህፀን ጀምሮ ሽባ የነበረ ሰው በሕይወቱ ላይ ስር ነቀን ለውጥ መጣ ሽባነቱ ለቀቀው በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ በናዝሬቱ ሊሰማ ይፈልግ እንጂ ይሄ እንዳይነሳ የአይሁን ንጉሥ የናዝሬቱ ኢየሱስ አይደል አሁነስ ተነስና በናዝሬቱ በኢየሱስ ክርስቶስ የቱ ኢየሱስ የናዝሬቱ ኢየሱስ የተሰቀለው ዛሬ ይሠራል የናዝሬቱ ኢየሱስ አሁንም ይሠራል ኢየሱስ የተዋረደው የተተፋበት የተናቀው የአይሁድ ንጉሥ የናዝሬቱ ኢየሱስ እንደተባለ አስወግደውት ነበር አሁን ደግሞ አለ ያ ሆኖ ይመላለሳል በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ አሁን ይሰራልከ ኢየሱስ ክርስቶስ አሁን ስር ነቀለው ለካ ማምጣት ይችላል ስር ነቀለው ጥበሰው ይወላይ መጣ ሰውየው ዘለለ እግዚአብሔርን አመሰገነ ይህ እንዴት ሆነ በናዝሬቱ በኢየሱስ ክርስቶስ ስም ይሄ ሰው ሙሉ ሰው ሆነ ወገኖቼ ያኔውን ኢየሱስ ብቻ አይደለም የምንሰብከው ኢየሱስ ክርስቶስ ዛሬም ኢየሱስ ክርስቶስ ነገ ኢየሱስ ክርስቶስ ለዘላለም ይሄ ያው ነው ኢየሱስ ክርስቶስ ዛሬም ይሄ ያው ሆኖ ይሰራል አሁን ስር ለውጥ ማምጣት ይችላል አሁንም በላያችን ላይ ያለውን ቀንበር መስበር ይችላል ተመልከቱ እዚሁ ውስጥ ይህንን ሲያዩ ሰዎቹ በኢየሱስ ክርስቶስ ከመደነቅ ይልቅ አይናቸውን ትኩር ብለው እነሱን አገልጋዮቹን ተመለከቱ ጴጥሮስና ዮሐንስን እናንተ ሰዎችች ስለምን ትኩር ብላችሁ ታሆናላችሁ በገዛ ኃይላችን ወይስ እግዚአብሔርን ስለመፍራታችን አይደለም እህስ እናንተ በሰቀላችሁት እናንተ በካዳችሁት እናንተ አሳልፋችሁ በሰጣችሁት በህይወት ራስ ይሄ ሰው ሙሉ ሆኖ እንዲሄድ ሆነ እኛ የሰቀለው እና ይቅርታ እናንተ የሰቀላችሁት ዛሬ ስር ለውጣ መጣ እናንተ ያስወገዳችሁት ኢየሱስ ክርስቶስ ዛሬ የሚሰራል አለም ታስወግደው እንጂ ኢየሱስ ክርስቶስ አሁንም ይሰራል። አሁንም ይሠራል እመኔ ወንድም እመኝ ኢየሱስ ክርስቶስ አሁንም የሚሰራል አሁንም ያደርጋል አሁንም ይፈጽማል አሁንም ንጉሥ ነው አሁንም ጌታ ነው ሃሌ ሃሌሉያ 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 በሉ ሁላችሁም ሃሌሉያ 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 ዛሬ ይሰራል በጌታ በኢየሱስ ስም አሁን እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም በልዩ ልዩ ችግር የተያዙ እስራት ውስጥ ያሉ በኢየሱስ ስም ነፃ ይውጡ በጌታ በኢየሱስ ስም ይፈቱ ዛሬም ቋጠሮ እስራት መከራ ፈተና ልዩ ልዩ ቀንበር በኢየሱስም ይውደቅ ዛሬም የሚሄያው ነው ዛሬ የሚሰራል የሚገርም ነው ይህንን በማን በማን ስም እነዛው እናንተ ክፍሉን አንብቡት ምራፍ አራት ላይ ከብዙ ከሰላሳ ሶስት ዓመት በኋላ አሁንም ካህናቱ ተሰበሰቡ ዋናዎች ተሰበሰቡ አሁንም በማን ስም በምን ኃይል ይህ እናደረጋችሁ ሲሏቸው መንፈስ ቅዱስ በጴጥሮስ ላይ አረፍ መጣበት ወገኖቼ የጌታ ኢየሱስ ክርስቶስን ጌትነት ለመመስከር መንፈስ ቅዱስ ያስፈልገናል ያለ እንደክማለን ለዚህ ጉባኤ መንፈስ ቅዱስ ይምጣ መንፈስ ቅዱስ በአንቺ ላይ ይምጣ መንፈስ ቅዱስ በአንተ ላይ ይምጣ በጣም የሚገርመው ነገር በማን ስም በማን ሀይ በማን እንደሆነ ነው የምትፈልጉት ለዚህ ሰው በምን ስም መልካም እንደተደረገ ነው የምትፈልጉት አዎ እናንተ በሰቀላችሁት እናንተ አሳልፋችሁ በሰጣችሁት እናንተ የናቃችሁት የማዕዘን ራስ ሆነ ሃሌሉያ እናንተ የናቃችሁት የማዕዘን ራስ ሆነ ከሰማይ በታች የተሰጠን ስም አለ ለዛ ሰው ብቻ ለዛ ለምስኪን ለአንካሳው ብቻ ሳይሆን ለእነሱም ለሹማምንቱ ከሰማይ በታች የተሰጠን ስም እንድንበት ዘንድ የተሰጠን ስም የናዝሬቱ ኢየሱስ ኢየሱስ እንድንበት ዘንድ የተሰጠ ይሄ ስጦታ ተሰጦሻል ይሄ ስጦታ ተሰጦሃል ሌላ ስጦታ የለም ከእግዚአብሔር ዘንድ ይሄ ስጦታ ተሰጥቶናል ወገኖች ሃሌሉያ ስለዚህ ዛሬ ኢየሱስ ክርስቶስ የትናንትና አምላክ ብቻ አድርጋችሁ እንዳታስቡት አሁን ይሰራል እንጸልያለን